ጤና ይስጥልኝ ውድ ተመልካቾቻችን እንደምን ሰንብታችኋል? ይህ ቅን ልቦች ፕሮግራም እነሆ ተጀምሯል በጋዜጠኛ እመቤት ካሳ። ዛሬም እንደተለመደው ፍጼ በቦታው የለም። ለምን የለም እንዳትጠይቁኝ፣ ትንሽ ለጊዜው እኔም አንዳንዴ ገባቤ ስላላችሁኝ ገባ ለማለት ብዬ ነው። እንዴት ናችሁ ዘመዶቼ፣ ወዳጆቼ፣ በውጭ ሀገርም በሀገር ውስጥም ያላችሁ ይህን ፕሮግራም እያያችሁ እንደምትጽናኑ ተስፋ አደርጋለሁ፣ ደግሞም ተወዱታላችሁ። ዛሬ ምን ይዘሽላችሁ መጣሽ? ዛሬ እንግዲህ ያው አንተም ነበርክ በቦታው፣ አንዲት ማንበብ የማችል ሴት ደብዳቤ አንብቡልኝ ትላለች። ይህ ደብዳቤ ሰው ጊዜውን መስዋዕት አድርጎ ያነባል ይህን ውድ ጊዜውን ወይስ አልፏት ይሄዳል? ማን ቅን ሰው በሀገራችን ላይ ያለ የሚለውን ነው የሚመጣው። ልጅቷ ማንበባችን ማ እና አንብቡልኝ ስትል ሰው ጥሏት ይሄዳል ወይስ ቅን ሰው ደግሞ አለ የሚያነብላት? ደብዳቤ በነገራችን ላይ በጣም ብዙ ነው ጽፉ እና ትዕግስት ነው የሚፈታተነ። ብዙ ወረቀት ነው የተጻፈው፣ ብዙ ነው ጽፉ ራሱ። በዛ ላይ በጣም ይከብዳል፣ በጣም ይፈታተናል ሁሉ። ከዚህ ማን ቆሞ ጊዜ ይሰጣታል? እሱን ማን በዚህ ውድ ሰዓትና በሚሮራጥበት ወቅት ላይ ማን ቆሞ ጊዜ ይሰጣታል ለእሷ ነው ወይስ ኧረ ወደዛ ብሏት ይሄዳል የሚለውን ነው። ደብዳቤ እኔ ማልችሎኝ እህቴ ልካልኝ ነበር ተውጭ ሀገር ብታነብልኝ ብዬ የሁሉ ልናነበልሽ ነው። ደብዳቤ እህቴ ተውጭ ሀገር ልካልኝ እኔ ማንበብ አልችልም። ያው በጣም ደስ ይላል። እኔም ካራክተሯን ተላብሼ ያው ባለባበስም በአነጋገርም እሷን ተላብሼ ስናገር ማንም ሰው አልፎኛል አልሄድም። የሆነን ለመናገር ለምን መሰለ አንዳንዴ ጽሑፉ ትንሽ ከበድ ስለሚል በጣም ይቅርታ አድርግልኝ እዚህ ጋር ታክሲ ቦታ እዚህ ጋር ይላሉ እንጂ አልፎኝ የሄደ ሰው ግን የለም። ወደዛ ምናምን ብሎ የሄደ ሰው በፍጹም የለም። እና እኔ እሱን ነገር ሰርቼዋለሁ ማለት ነው እንዴ ብዬ እኔም ደስ አለኝ ማለት ነው። መጀመሪያ የት አካባቢ ነበር የሰራችው? እንቁላል ፋብሪካ አካባቢ ነበረ። አጋጣሚ እንደውም ሁለት ሰዎች ቁመ ነበር ያገኟቸው እና አንዱ ስልክ እያናገረ ነው፣ አንዱ ኖርማል እያወራ ነበር እና ጋሽዬችን ደብዳቤ ብታነብልኝ ስለው ደብዳቤውን ተቀብሎ እንዲህ ሊያነብ ካለ በኋላ እንዲህ ያየኝ እኔን። ከዛም በኋላ እንዲህ ካየኝ በኋላ ድንግጥ ብዬ በጣም ይቅርታ ማለዳ ኮከቦች ሊያውቅሻለ እንዲህ ምናምን ሲለኝ ወይኔ ይህን ስራ ሊያከሽፍብኝ ነው ለሰው ሊናገርብኝ ነው ምናምን ብዬ እዛ እሱን አልፈነው ሄድን። ሌላ ሰው ጋር ሞከር ነው ድራማው። አሁንም እዛው ሌላ ሰው ጋር ሞከር ነው። ሁለት ሰዎች ወፈፍራም፣ በጣም ወፈፍራም ናቸው፣ በእድሜያቸውም ተለቅ ያሉ ናቸው እና እነዚህንማ እንዴት ብዬ ነው የማናግራቸው ምናምን ብዬ ፈርቼ ነበረ። ከዛን የሆነ እንትን አውቶቡስ ማቆሚያ ጋር ነው እዛ ሌላ ቦታ ደግሞ ይሄድ ነው ማለት ነው። ጋሽዬ ደህና ዋሉ ስላቸው ደህና አሉኝ እና ይችን ደብዳቤ ቢያነቡልኝ ብዬ አልኳቸው። እንግዲህ ውድ ተመልካቾቻችን ያው እስካሁን እንደነገርኳችሁ ይቺ ከተማ ማንበብ የማችል ሴት ከተማ ላይ ወጥታ የሰራችውን እኔ ደግሞ እሷን ካራክተር ተላብሼ የሰራሁትን ቪዲዮ እባካችሁ ተጋበዙልኝ። ከዛም በኋላ ካያችሁ በኋላ ደግሞ ኮመንት፣ አስተያየት፣ ላይክ፣ ሰብስክራይብ ስወዳት ይችን ነገር ሰብስክራይብ ሰብስክራይብ በጣም ነው የምወዳት ሰብስክራይብ አድርጉ። ይቅርታ ደብዳቤ እኔ ማልችሎኝ እህቴ ልካልኝ ነበር ተውጭ ሀገር ብታነብልኝ ብዬ። እሺ ድረስ ለውድ እህቴ እመቤት፣ እንዴት ነሽ? ሰላም ነሽ ወይ ውዴ? እኔ በጣም ደህና ነኝ። የምኖረው ሩቅ በመሆኑ እና እኔም ደህና ነኝ እናቴ። አዲስ አበባ እኔማ ሁሌ ሳስብሽ ነው ይህንን ተፈርሉ ብለን ናስቆጥናሽ እንደምነሽ በብዙ የት ነው ያለችው? በውጭ ሀገር ነው ያለችው። ቤሩት? ሀገር ሀገር ትንሽ ነውና ወጥቶ መግባት የማይቻልበት አፈልብ ነው የማይፈቅድ ሀገር ላይ ነው ያለሁት። ሀገር ወጥቶ መመለስ የማይቻልበት የማይፈቅድበት ሀገር ላይ ነው ያለሁት እና ምናምን አለችና፣ ዋናው ነጥቡ ምንድን ነው? ከዚህም አለ ወካለሽ ነው ማለት ነው።
ያለሁባት ሴት ናትና ቸግሯቸው ናፍቆታቸው ይሆን ሁለት ብቻ ናቸው እዚህ ያሉት። እዚህ ሁለት ብቻ ናቸው። ይሄ አትም አረ ወደ ፕሮፋ በደንብ አይነበብ። ቤት ቁጭ ብለሽ አስነብብ ይላል። ሰው ለምን የሰው ቤት ነው የምኖረው? አሁን እኮ አጋጣሚ መጥቼ እኮ እዛ ቤት ብር ምናምን ልካልሻለች። ደብዳቤው በቃ እዛ ቤት አስነብብ። እንዴት ነሽ? ሰላም ነው? እኔ መውጣት ስላልቻልኩ ነው። ከቤት መውጣት አልችልም። ደህና ነኝ ብላሻለች። እሺ፣ ቀሪውን ደግሞ እዚያ አንብብ። እሺ ተመልካቾቻችን፣ እንግዲህ ተመልሰን መጥተናል። አሁን በዚህ ቪዲዮ ዘናፈታ እንዳላችሁ እምነቴ ነው። ቀረጻው ወቅት ቅን ሰዎች ካገኘሽ በኋላ ደብዳቤውን እያነበቡልሽ የሆነ ነገር ገጥሞሽ ነበረ በመሃል? አዎ፣ ደብዳቤውን እያነበቡልኝ እኔም አላሰብኩትም። እስኪ ፖስታ ምናምን ተልኩልሽ እንደሆን ብሎ የወረቀት ማስቀመጫ እንዲህ ሲገቡ የሆነ ወረቀት አወጡ። እኔ በቦታው እንዳለ አላውቅም። ከዛ ድንግጥ ብዬ በቃ እኔ በጣም ደነገጥኩ። ምንድን ነበር ያወጡት ከፖስታው ውስጥ? ከፖስታው እንዲህ ምዝዝ አድርገው አወጡና እንትን በመንገድ እናንተ የጻፋችሁት እሱን ነገር እኔ ይቅርታ፣ የቀረጻ ፍቃዱን ነው ያወጡት። እና ግራ ገብታቸው እንደዚህ ያዩኛል። ደብዳቤውን አይተው እኔ ነው ይሄ ደግሞ ምንድን ነው ላከች? ቃል ማውጣት ቃል ካልሻለች እኔ ደብዳቤ ካልሻለች ስለማላውቀው እኮ ነው። እንደ ሌላ ሰው አታሳይ። እሺ ማጥሳው ግን ታግደው ግደው ቀረጻ ቦታ ላይ ስለማሳይ መዳም ሚዲያ ቦታ ነው። ልቦችና የማረጋ ፕሮግራም በመስራት ይታወቅበት። ከዛ ምን አሉሽ? ከዛ ምንድን ነሽ አንቺ እንዴ? ይሄ ምንድን ነው? መጀመሪያ ፖስታ ነው ያሉ። ወይኔ ፖስታ ተልኮልሽ ያለ በዚህ ፖስታ ምናምን ብለው ሲያዩት የቀረጻ ፍቃድ ምናምን ከአዲስ አበባ ምናምን ይላል የሚለው። ከዛ በደንብ እንደዚህ ተመለከቱኝ እና እኔም ደነገጥኩ። ይሄ በመጡልኝ ካሜራ ባኖች እንደምናለው ይሄ ድንግጥ ብያለሁ። እና ይሄ ገጠመኝ አረሰውም። ይሄ ማን ነው? መልካ መልካ የሷስም ማለ ልክ የሚዲያ አለ። የሷስም ማለ የሷ እኛ ቀረጻ ላይ እናውቃቸዋለን። እናመሰግናለን። ማን ቅን ልቦች ማን እንዳለ ማን ቁሞ ያነባል አያነብም የሚለው ነው። እግዚአብሔር ያክብርልን። በጣም እናመሰግናለን። እነሱ በጣም ቅን ነገር አድርጓል። ከዛ በተጨማሪ ደግሞ ሌላ ቦታ ሄደሽም ሰርተሽዋል ይህንኑ ሁነት ሌላ ቦታ? አዎ፣ ፒያሳ አካባቢ ሄደን ደግሞ ሌላ ቀን ሰው እናገኛለን የሚለውን ፒያሳ አካባቢ ሄደን ነበረ። ግርግር ይበዛል እዛ አካባቢ ግን ሆኖም ግርግር በዝቶ ሰው አልፎኛል። ደግሞ የሚገርም ነገር በጣም ደስ የሚለው ነገር በመጀመሪያ አንብብልኝ ስለው አማርኛ የማይችል ኦሮምኛ ብቻ የሚችል ልጅ ነበር ያጋጠመኝ፣ ወጣት ነው። እኔ በጣም ይቅርታ አድርግልኝ አማርኛ አልችልም እንጂ አልፌሽ መሄድ አልፈልግም ነበር አለኝ። የራሱ ለራሱ በጣም ቅንነት ነው። ከዛን ሲቀጥል ያው የሆኑ ሰውዬ በእድሜያቸው ገፋ፣ በነገራችን ላይ እነዚህ በእድሜያቸው ገፋ ያሉ ሰዎች በጣም ደግ ናቸው ማለት ይችላል። አንተ ለመጠየቅ ትፈራለህ እንጂ አልፈው ግን አይሄዱም። ገብቷል አይደል? ግን አንተ ይህን ሰው እንዴት ብዬ እጠይቃለሁ ብለህ እኔ በውስጤ ማለት ነው የራሴ እንጂ አልፈው ራሱ በጣም እየተዋከቡ ራሱ አልፈው አይሄዱም። አየት አድርገው የሆነ መፍትሄ ሰጥተው ነው የሚሄዱ። መጀመሪያ እንደውም አየት አድርገው ሄዱና ድጋሚ ተመልሰው ነው ያገኙሻል። አዎ፣ አየት አድርገው ስልክም ሊያናግሩ ብለው አየት አድርገው ሄዱ። ከዛም በኋላ መልስ አሉና እኔ ያንብቡልኝ ነው ስል አንብበውልኝ በመሀሌ ደግሞ ስልክ ተደወለላቸው እና በጣም ደግ ሰው ናቸው እሳቸው ራሱ ማለት ነው። ስለዚህ ቢያንስ ለማንበብ ሞክረውልሻል? ብዙ አንብበዋል። ብዙ አንብበዋል? አዎ አንብበዋል። ትንሽ ጽሑፉ ይከብዳል ምናምን አሉኝ እንጂ ብዙ አንብቧል ሁሉ። ፒያሳ አካባቢ የሰራሁትን ደግሞ ሌላ ቅን ሰው ያገኘሁበትን እንድታዩልኝ ይህ ቪዲዮ በአክብሮት ጋብዛለሁ። ከዛም በኋላ ካያችሁ በኋላ ዝም አትበሉ። ሰብስክራይብ፣ ኮመንት፣ ላይክ፣ አስተያየት በመስጠት ይህ ለእኔ ትልቅ ተስፋዬ ስለሆነ ማለት ነው። ምክንያቱም ያስፈልገኛል። አይቶ ዝም ካለ ይህ ሰው አልወደደውም ብዬ እኔ ይጨናነቃለሁ። ለእኔ የምትልኝ ሁሉ ሁሌም የሚላችሁ እንዳሰለችኝ በዚህ ነገር በዚሁ በፕሮግራሙ ላይ ብታሰፍሩት ይሄንን ለኔ ትልቅ ገንቢ ነው። በቃ ለኔ የምትሉኝ ነገር ማለት ነው። ለነገ ተስፋዬ ነው ይሄ
እሺ እንግዲህ ውድ ተመልካቾቻችን ለማንኛውም ይሄን ቪዲዮ ተጋበዙልኝ አደራ ብያለሁ አደራ Subscribe ያቺ ነገር ሳላት ማለት ደብዳቤ አንድ ቢያነቡልኝ እህቴ ደብዳቤ እህቴ ተውጭ አገር ልካልኝ እኔ ማንበብ አልችልም ምንድነው እህቱ እህ ደብዳቤ ተውጭ አገር ልካልኝ እኔ እህትና እኔ ማንበብ አልችልኝ እን ኬን ላከችልሽ ውጭ አገር ናት ድምፅትን ከፍ ያደረጉት ይቅርታ ሳመጥልሽ ያው ውድና እህቴ እንዴት ነሽ በጣም እኔ በጣም ደህና ነኝ የምኖረው ሩቅ በመሆኔ አለመመቻቸት አንድ እንደ ትራፊክ አርጎኝ እንጂ እኔማ ሁሌ አስብልሽ ነበር ነው የእኔ ናፍቆት ለጤናዬ ለጤናሽ እንዴት ነሽ እኔ ብዙ አሁን አላልሆንም ግን ደህና ነኝ ብዬ ወርም ያለው ሌት ተቀን አመሰግነዋለሁ እኔም ያለሁበት ሀገር ትንሽ አስቸጋሪ ነው መቼ መግባት የማልችልበት ወጥቼ መግባት የማልችልበት መንገድ የሚገርም ሀገር ያለሁት ይህንን ከዚህ በፊት በጻፍኩት ደብዳቤ ልኬልሽ ነበረ ነገር ግን አንቺ አፈር ልብላናት ለዚህ የሩቅ ሰው ሆኖብኝ ነው ወደ ሀገር ቤትም ሄደሽ እንደነበር ሰማሁ እህትዬ እንዴት ነሽ እህትዬ እንዴት ናት ጤናዋን የድሮ በጣም ስለነበረ በየጊዜው እንደ ድሮ ደውላለሁ ይሄ ነው ሌላ ነበረ ሄሎ አቤት ያርም ማለበት ሳይጨርሱት ነይ ገጠልኝ ነይ ባዘይ እና ከገጠር መጣ እንደዚህ ቋንቋ ላትችል ትችላለች የተጻፈው ደግሞ በአማርኛ ጽሑፍ ስለሆነ በትክክልም ከውጭ ሀገር ተልኮላት ከዛ ማንበብ እንዳልቻለች አርጌ ነው ፈርሲፍ ያረኩት ከዛ ባይዘይ በደንብ ዲፕሊ ማላነበኩላት ግን ሃይላይቱ ያው ስለ ጤና ምናምን ነገር እንዴት ነበር ከዛ ቤት እቴቴ ምናምን ነገር የሚል ነገሮች ብቻ ውስጥ አየውላትና የመጨረሻውን ፓርት አለርኩላት ምን ነው ማለት ወዳው ያነበኩ ያለው ስልክ ገባብኝ ስለዚህ ወደ ስራዬ ነው የሄድኩትና ብዙም ያልገዝኳት ነገር አይደለም ያላገዝኳትም የሚል ነገር ነው ዞር ብሎ ማየት ብቻ በቂ ነው ከነነት ነው ብለን ስለማምን ነው ስለምናምን ነው ሁላችን እዚህ ጋር እጅ ስለ ሰዓት ስለታል ስለታው ተቀበለ እሺ እሺ እናመሰግናለን ዘርስልን እኛም እናመሰግናለን ዘርስልን ተመልሰናል ከፒያሳ ወደ ስቱዲዮ ተመልሰናል እንዴት ነበር መቼም እንደወደዳችሁ ተሰርሪያለሁ ይቅርታ እንደወደዳችሁ ሶ አማረኛ የጠፋበታል በማርያም እና ግን ኮሜንት ሲያረጉ ደስ ይላል ያቺ በጣም ነው ደስ የሚለኝ ኮሜንት ላይክ አስተያየት ሼር በጣም ደስ ስለሚለኝ ነውና ገንቢ ነው ለኔ ገብታና ተስፋዬ ነው ለኔ ለነገ ትልቅ ደረጃ ለመድረስ ስተቴን ኮዲው ማረም መቻል አለብኝ ስተቴን ኮዲው ካላረምኩኝ ሁሌ በቃ ሰው ሳቀልኝ ብዬ እየሳቀን ኖር ማለት ነው እንዴ ስሬ አሁን ስሬ ሲሆኑ ነገሮችንም መስራት እንዳለብኝ መቻችላለሁ አልችልም አለልም ሲጀመር አልችልም በኔ ቤት አይሰራም ሞክሬው ተዋለ እንጂ እችላለሁ እና ኮሜንታችሁ አስተያየታችሁ ገንቢ ስለሆነ እኔ በኔ ስልክ ላይ ከመያሰፍሩት በዚህ በፕሮግራሙ ላይ ቢያሰፍሩት ለኔ ትልቅ ጠቀሜታ ይሰጠኛል እየቃሰስኩ እስከማነብ ድረስ ያው ግዜ ይፈጃል ለኔ አልችልም አልችልም አጠቃላይ ለኔ ይቅርታ አርግልኝና ለፕሮግራሙ
እሺ ተመልካቾቻችን ይሄን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እንዴት ነበር? ቆንጆ ነበር? ከወደዳችሁ ደግሞ ላይክ ኮሜንት በማድረግ ሰብስክራይብ በማድረግ ያው የኔ እንደወደዳችሁ ግለጹልኝ ነው ማለት ያለው። እሺ እሺ ተመልካቾቻችን ለምንወዳቸው ፍቅራቸውን ሳንገልጽላቸው ላስቀየሙን ይቅርታን ሳንጠይቃቸው መልካም በህይወታችን መልካም ነገር ላደረጉልን ቅንሶች ሳናመሰግናቸው ይጭቀን አትለፍ በፍጹም ፍጹም አስፈልም እኔ እመቤት አለ። ሰብስክራይብ አድርጉ። ሽያት ነው ጣን ነድኝ ከሰ